ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ውድ የዩቲዩብ ቻናል ተከታዮቼ፣ ዛሬ አብረን እንውላለን። በዚህ ውሎ ላይ ደግሞ ለእናንተ የሚጠቅሙትን አንዳንድ ነገር እየነገርኳችሁ አሪፍ ጊዜ እናሳልፋለን ማለት ነው። ከእንቅልፌ እንደተነሳው መጀመሪያ የማደርገው መስኮት መክፈት ነው። ክፍሌ በጣም ይታፈናል። በቻልኩት አቅም ፀሐይ ከመውጣቷ በፊት ተነስቼ ፀሐይ ስትወጣ ማየት በጣም ያስደስተኛል። የጠዋት ከለሮቿን ካላያችሁ ለእናንተም ጋብዣችኋለሁ። ዛሬ እንኳን ትንሽ ስላረፈድኩኝ ያው ጸጉሬ ላይ ወዲያው ገብቻለሁ። በነገራችን ላይ በጠዋት መነሳት መታደል ነው። ከተነሳን በኋላ ግን ማድረግ የሌለብን ነገሮች በጣም ማሰብ አለብን። ለምሳሌ ልክ እንደተነሳን ስልካችንን ማየት የማይሆን ነገር ነው። ለብዙ ጊዜ ይቸገር ነበረ፣ ገና እንደተነሳው ስልኬን ነው የማየው ምናምን ነገር። ከዛ በኋላ ግን እስኪ ምን ባደርግ ራሴን ቢዚ ማድረግ እችላለሁ ብዬ አሰብኩኝ። የመጀመሪያው ያው እኔ ፀሐይ ስትወጣ ማየት ስለምወድ ወጣ ብዬ ፀሐይ እንደወጣ ቼክ አረጋለሁ። በነገራችን ላይ እዚህ ጋር የምጠቀመው ፀጉሬ ላይ የማደርገው ነገር የቅርንፉድ ውሃ ነው። በጣም አሪፍ ነው። ብዙዎቻችሁ ደግሞ ጠይቃችሁኛል ፀጉሬን ስለወደዳችሁት። እንግዲህ የምጠቀመው ታጥቤ መጨረሻ ላይ ይሄን እጠቀማለሁ። ሌላው ደግሞ ፀጉራችንን በፎጣ ሳይሆን በቲሸርት ማድረግ ውስጡ ያለውን የፀጉራችን የተፈጥሮ ቅባት እንዳይጠፋ ያደርገዋል። ወደ ነበርንበት ቶፒክ እንመለስና ምን ስላችሁ ነበረ? ፀሐይ ስትወጣ ማየት በጣም ትልቅ ነገር ነው። ሌላ ደግሞ ጸሎት ማስቀደም፣ ከዛ በመቀጠል ደግሞ መጽሐፍትን ማንበብ፣ ብቻ ከተነሳን ቢያንስ ለአንድ ሰዓት ያክል ከኤሌክትሮኒክስ ነገር መራቅ አይምሯችን በብሩህ በሆነ መንገድ እንዲሰራ ይረዳዋል። ዛሬ ቤት የምታግዘን ልጅ ለበዓል ክፍለ ሀገር ስለሄደች እኔ ነኝ እንጀራ የምጋገረው። ለአብሲት የሚሆን ውሃ ከጣድኩ በኋላ ወደ ጸሎት ገባለሁ። በነገራችን ላይ ጸሎት የፕሮሰስ ጉዳይ ነው። ማንም ሰው ከተነስቶ ቀጥታ የተለያዩ መጽሐፍትን ለማንበብ የሚደርሰው ቀስ በቀስ ነው። ታዲያ በእኔ እይታ ራሳችሁን ባታጨናነቁ እላለሁ። ከትንሿ ተመስገን መጀመርና ስንተኛም ተመስገን ማለት ትልቅ ጸሎት ነው። ቀስ እያለን ደግሞ እያደግን እንመጣለን። ሌላው ደግሞ ብዙ ሰው መጽሐፍ ቅዱስ ለማንበብ ይቸገራል። ለእኔ የጠቀመኝ ነገር በቀን አንድ ምዕራፍ ከብሉይ ኪዳንና ከአዲስ ኪዳን ማንበብ ትልቅ ለውጥ አሳይቶኛል። ከዛ ባሻገር ደግሞ ከመጽሐፍ ቅዱስ ውስጥ አንዱን ገጽ ገልጽና ለዛ ቀን የሚሆነኛል የምለውን ጥቅስ አነባለሁ። ወደ እንጀራ መጋገሬ ተመልሻለሁ። እስካሁን አልፈላልኝም፣ ያው ሊጡን ምናምን ነገር እያጸዳዳው እገኛለሁ። አሁን አታስቡ፣ እጄን በደንብ ታጥቤያለሁ። አብሲቱ እስኪደርስልኝ ድረስ ወጣ ብዬ ወተት ልግዛና የጤፍ ክሬፕስ አብረን ደግሞ እንሰራለን። የሚያስፈልጉን ነገሮች በጣም ቀላል ናቸው። 2 እንቁላል፣ ወተት ካላችሁ ብላክ ፔፐር እና ኮኮ ፓውደር ተጠቅም ያለው ነው። አሁን የነገርኳችሁን ነገሮች አንድ ላይ ሚክስ ካደረግናቸው በኋላ ጤፉን ከላይ መክተት ነው። እኔ ፍርኖ ዱቄት ስለማልጠቀም ነው። እናንተም ባትጠቀሙ ጥሩ ነው እላለሁ። ለጤና ፍርኖ ዱቄት ጥሩ አይደለም። ስኳር መጠቀም አይቻልም። ጨው እንዳትረሱ። ያው እንግዲህ የሚሰማኝ ይሰማኛል። በነገራችን ላይ ሁል ጊዜ እንደዚህ አይነት ፐርፌክት ቀን ከኔ እንዳትጠብቁ። ያው እግዚአብሔር ነው ቀንን የሚሰራውና እሱን ግን መጠቀም የኛ ነው ብዬ አምናለሁ። እዚህ ጋር የጓጎልብኝን ለማጥፋት ኢመርዥን ብለንደር ተጠቅሜያለሁ። በስንት መከራ ውሃው ፈላና አብሲቱን አሁን እየሰራው እገኛለሁ። ወደ ቀኔ ስመለስ ለብዙ ጥሩ ቀን መነሻ ነው ብዬ የማምነው ጠዋት ስንነሳ ምን እናደርጋለን የሚለው ነገር ነው። እንደተነሳን ስልካችንን ማየት ቅድም ነግሬያችኋለሁ፣ ሳናቀው አይምሯችንን በጣም አድክሞት ነው የሚነሳው። ስለዚህ ባካችሁ በቻላችሁት አቅም ከስልክ ለመራቅ ሞክሩ ጠዋት ላይ። እዚህ ጋር ለጤፍ ክሬፕስ ቶፒንግ የሚሆን ሰሊጥና ተልባ ቶስት እያደረግኩ ነው። አብሲቱ እስከሚቀዘቅዝ ድረስ መጥበስ ጀምራለሁ ማለት ነው። የገበታ ቅቤና ትንሽዬ ኦሊቭ ኦይል ነው የተጠቀምኩት። ሌላው የጥሩ ቀን ደግሞ ትልቅ ቁልፍ የሚጫወተው ነገር ጸሎት ነው። ቅድም እንዳልኳችሁ ትንሽ የምትመስለዋ ግን ትልቋ ጸሎት ተመስገን ነው። እዚህ ጋር ሁል ጊዜ የምፈራውን ነገር ስላደረግኩት አይ አም ሶ ፕራድ ኦፍ ማይሰልፍ። እንዴት እንደሚያምር ተመልከቱት። አይ ዲድ ዛት። በነገራችን ላይ ጊዜን ጥቅም የምትረዱት በጠዋት ስትነሱ ነው። አሁን አብሲቱ ትንሽ ቀዝቀዝ ስላለ ወደ ሊጡ እጨምረዋለሁ። እዛ ጋር እየጠበስኩ ነው፣ እዚህ ጋር እየጨመርኩ ነው። በቃ መልቲታስኪንግ ትጠላላችሁ። አሁን ኩፍ እስከሚል ድረስ የሰራሁትን የጤፍ ክሬፕስ ጨራርሻለሁ። ወደ ምግብ እንሄዳለን። ለቶፒንግ የሚሆን ቸኮሌት እዚህ ጋር አቀልጥና እንዴት እንደሚጣፍጥ ቃል የለኝም። ከገበታ ቅቤ ጋር እየቀላቀልኩት ክሬፖቹ ላይ እቀባቸዋለሁ ማለት ነው።
እዚህ ጋር ደግሞ ማርም ተጠቅሚያለሁ። ብቻ ምን አለፋችሁ በጣም በጣም አሪፍ ነበር። ሌላ ያው ቀድም የሰራሁት ለቶፒንግ የሚሆን ያልኳችሁ ሰሊጥና ተልባ ከላይ አድርጌያለሁ። ፋሽ እዚህ ጋር ቀምሼዋለሁ፣ ግን ያው ለእናንተ ለማሳየት እንደ አዲስ የቀመስኩ መምሰል አለብኝ። ብቻ በጣም ገራሚ ቁርስ ነበር፣ ወደነዋል። ውጪ ውጪውን እያዩ ደግሞ መብላት በስማ። ለማንኛውም አሁን ኩፍ ስላለ እንጀራ ወደ መጋገር እንገባለን። አስሸዋለሁ፣ እጋግራለሁ ማለት ነው። እዚህ ጋር እንግዲህ እንጀራዬን ሳታደንቁ ማለፍ እንግዲህ ምንም የተከለከለ ነው ማለት ይሻላል። ምክንያቱም እያያችሁት ነው እንግዲህ በጣም ገራሚ እንጀራ ነው። ምጣዷ በጣም ትንሽ ታስቸግራለች፣ ግን ሺ ዲድ ኖት ዲሳፖይንት። አሪፍ አሪፍ እንጀራ ጋግራልኛለች። ስለ ቀናችን መነሻ ስመለስ፣ ለማንኛውም ቀናችን በእኛ እጅ ስር ነው ብዬ አምናለሁ። ዩት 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 እንዴት እንደሚያምር ሲጣፍጥ ደግሞ። ብቻ ጨራርሻለሁ፣ አሁን ሰዓቱ በጣም ሄዶብኛል። የጓደኛዬ ፊልም ስክሪኒንግ ሀያት ሬጀንሲ ያለ የምለብሰው ልብስ ይሄን ይመስላል። ጸጉሬን በጣም ወዳችሁታል፣ ግን ምንም እንግዲህ ሳልል የማላልፋችሁ ነገር ታጥቤ ነው። አይታችሁታል፣ ምንም አዲስ ነገር አላረኩትም። ቅባት ብቻ መጨረሻ ላይ ተቀብቼው ነበረ። እዚህ ጋር በሚዶ ከፍ ከፍ ሳደርገው ይሄንን ይመስላል። እኔም በጣም ተደንቅ ያለው ገርሞኛል። እና ያ ጸጉራችሁን አለመተኮስ ነው የኔ የጸጉር ሚስጥር በቃ። ከዛ በተጨማሪ የኔን የጸጉር ላይ ያለኝን ጸባይ እግዚአብሔር ስለሚያውቀው የሚሰማ ጸጉር ሰጥቶኛል፣ ተመስገን ነው። and we're out አዲስ የመጣ ዜና፣ እዚህ ሰፈር ከገባው እንደዚህ ለበስኩት ዛሬ ነው። እና መልበስ አይቻልም ማለት ባጭር በቃ መለጠፍ ነው የቀረው። because literally ሰው እንደ ምናምን አለ። ግን ያው በመጠኑም ቢሆን ሪያሊቲ ቼክ ሰጥቶኛል የት እንደምኖር። እና አሁን ባጃጅ ይዣለሁ፣ ከዛ ደግሞ ታክሲ አልነበረም፣ ሰዓቱ በጣም ረፍዷል። እና ነገሩኝ ደግሞ ስክሪኒንጉ አልፏል፣ በጣም አዝኛለሁ። እና ደግሞ ፊልሙ ላይ ካስት ነበርኩኝ ሳልነግራችሁ። እና አሁን እዛ ደርሼ አትሊስት ሪዛልቱን ማየት ስለነበረብኝ ፕላስ ፓነል ዲስከሽንም ነበረ፣ ጥሩ ነበር ምንም አይልም። በአሁን ዘመን ላይ ኮንተንት ክሪኤሽንን ያተኮረ አሪፍ ፓነል ዲስከሽን ነበረ። ከዛ በተጨማሪ ደግሞ ስማርት ፊልም ላይ የተወዳደሩ ሾርት ፊልሞች ሲታዩ ቆይተዋል፣ አሪፍም ነበሩ በጣም። Was the director, was the movie maker, was everything. Movie screening, wow. አሪፍ ነበረ even if I didn't make it. So we shall see the results. እዚህ ጋር ኬክ ለመብላት ወጥተን ነበረ and it was the best cheesecake. ፊልሙን አሁን ገና ነው የማየው። ድራማ ላይ ያተኮረ ፊልም ሲሆን በጣም በአጭር ጊዜ ውስጥ ነው የሰራ ነው፣ ግን በጣም አሪፍ ተርን አውት ነበረው። በተለይ ኦን ዘ ሜኪንግ ያሳለፍናቸው ታይም በቃ ቃል የለኝም፣ ጸዴ ነበር። ሪዛልትስ 11 ተኩል ስለሆነ እርቦኛል፣ ምሳ ለመብላት በጣም ገራሚ ወደ ሆነው ፍላሚንጎ ሄደናል። እኔ በጣም ነው ምግባቸውን የምወደው። ውጪውም በጣም ደስ የሚል ቦታ ነው። እስከዛ ድረስ I was feeling myself እላቸዋለሁ። ምግቡ ካሰብነው ሰዓት ቆይቶ ቢመጣም it was amazing ቃል የለኝም። ሄዳችሁ ብሉ። ወደ ሀያት ሬጀንሲ ተመልሰናል። እነገርማችኋል ኦን ታይም ብንደርስ ማለት ነው። በቃ ለአዋርዱ ሰዓት ላይ ጋ የስማርት ፊልም መስራች እንዲሁም ደግሞ ዘሌማን ንግግር እያደረጉ ነው። ከዛ የብ ሉና የሰራችው ፊልም ሁለተኛ ወጣ። አስቡት እንግዲህ በጣም በሾርት ኖቲስ ነው የተሰራው። ትራውማ ደግሞ ከባድ የሆነ ቶፒክ ነው፣ ግን አም ሪሊ ሃፒ ፎር ሄር። እዚህ ላይም ኮንግራቹሌሽንስ ሉና፣ ዊ ዲድ ኢት። እና እዚህ ትልቅ ኮዝ ላይም ካስት ስላደረግሽኝ እጅግ አድርጌ አመሰግንሻለሁ። እዚህ ጋር ደግሞ አንደኛ የወጣው ልጅ ነው። በጣም በጣም አሪፍ የሆነ ፊልም ነው የሰራው። ማለት በስልክ ነው ባይ ዘ ዌይ የሚሰራው። እና ኢት ዋዝ በጣም አሪፍ። ሉና ሺ ዋን አብረን talk about glow. Congratulations once again Lunaye. Anyways ቀኑ እንደዚያ እያለ እዚህ ጋር ደርሰናል። ሳላስበው የት እንደምኖር አረሳሁና መሸብኝ። እና ያው ላዳ ተጠቅሜ ጉዞ ተጀምሯል። በጣም አሪፍ ቀን ነበረ፣ እግዚአብሔር ይመስገን። ታዲያ ቀናችን ሁሉ ጊዜ እንደዚህ ጥሩ ላይሆን ይችላል። ሁልጊዜ መርሳት የሌለብን ነገር አንድ ቀን ሁልጊዜ የዘላለም ህይወትን ዲፋይን አታደርግም። እና ወድቀን መነሳትም ኢትስ ኦኬ ዩ ኖ፣ በቃ ወድቀን እዛው መቅረት ነው ዋትስ ናት ኦኬ። ሁልጊዜም ቀናችን በእጃችን ላይ እንዳለች አንርሳ።
ለማንኛውም ቀኔ ይሄን ይመስል ነበር አብራችሁን ስለዋላችሁ እጅግ አድርጌ አመሰግናለሁ የጻሃይ ቤተሰብ ያሉናችሁ አሁንኑ ቤተሰብ ይሁኑ ጸጉሬን ገዴ እንደዚህ እንዳማረበት ስከማታ ቀጥሏል መጨረሻ ያደረኩት ነገር ጸሎት ነው ተመስገን ደህና አደረኩ